በተለይ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በመንግስትና በበጎ ፈቃደኞች በተለያየ መንገድ አቅመ ደካሞችን የመደገፍ ስራ መጀመሩ ይታወሳል። ይህን ተከትሎ የንፋስ ክላፍቶ ክፍለ ከተማ የወጣቶች በጎ ፈቃድ ማስተባበሪያ ጽፈት ቤት ኃላፊ አቶ ጥላሁን ሽታ የገና በዓልን አስመልክቶ ለ3010 አቅመ ደካሞች የሚውል 12 ሚሊዮን ብር መሰብሰቡን ገልጿል። የገና በዓል ስጦታን አስመልክቶ በክፍለ ከተማችን በርካታ የደሃዳ የሆኑ አካላትን የተለያዩ ባለሀብቶችን የንግዱ ማህበረሰብ በማስተባበር ድጋፍ ለማድረግ የክፍለ ከተማው አስተዳደር አጠቃላይ አመራሩ እስከወረዳ ድረስ ስራው ተሰርቷል። ስለዚህ በዚህ ሂደት እስካሁን ድረስ ወደ 12 ሚሊዮን ብር በላይ ሀብት የማሰባሰብና ድጋፍ ለማድረግ ዝግጁ መሆናችንን እናረጋግጣለን። ለአቅመ ደካሞች የሚደረገውን የገና ስጦታ ድጋፍ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ያስጀምረዋል። ለገና በዓል የበግ ዘይትና ዱቄት ድጋፍ የተደረገላቸው ወገኖችን በስጦታው መደሰታቸውን ተናግሯል። በክፍለ ከተማው በበጀት አመቱ የክረምት በጎ ፈቃድ አገልግሎት የ121 እና ለገና በዓል ደግሞ የ17 አቅመ ደካማ መኖሪያ ቤቶች መታደሳቸውን የጽህፈት ቤት ኃላፊው ጠቁመዋል። መሰል የበጎ ፈቃድ ስራዎች ተጠናክረው ይቀጥላሉ ያሉት ኃላፊው ድጋፍ ላደረጉ አካላትም ምስጋና አቅርበዋል። ያው ከኮቪድን ጋር ተያይዞ ንክኪ እንዳይኖር 40 የሚሆኑ አቅመ ደካሞችን በግ የሰጠንበት ሂደት አለ። ይህ ስጦታ የዛሬውን በተለይ አስተዋጽኦ ያደረጉት የኢትዮጵያ ፕሮፖርቲ ባለቤት አቶ ሙኒር ሀይረዲን በተደጋጋሚ በክፍለ ከተማችን ለአስር ዙር አቅመ ደካሞችን ድጋፍ እያደረጉ እየሄዱ ያሉበት ሂደት አለ። ስለዚህ በክፍለ ከተማው ወጣቶችና በጎ ፍቃድ ማስተባበሪያ ጽህፈት ቤትና በአቅመ ደካሞች ስም ለአቶ ሙኒር ሀይረዲንን የኢትዮጵያ ፕሮፖርቲ ባለቤትን ለማመስገን እሞክራለሁ ማለት ነው። የንግዱ ማህበረሰብ እዚህ ላይ የተሳተፉ አመራሮች ሁሉንም ማመስገን እፈልጋለሁ። በንፋስ ስልክ ላፍቶ ክፍለ ከተማ ከ2500 በላይ በጎ ፈቃደኛ ወጣቶች ተመዝግበው አገልግሎት በመስጠት ላይ ይገኛሉ።